በስማ ወወልዶ መንፈስ ቅዱስ አዳምላክ አሜን። የተወደዳችሁ ክርስቲያኖች የእመቤታችን የቅድስት ድንግል ማርያም ልጆች እንደምን ከረማችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢት 14 ቀን ከሚታሰቡ ቅዱሳን መካከል አንዱ ከ12ቱ ሐዋርያት አንዱ የሆነው ቅዱስ ቶማስ ነው። ይህ ከ12ቱ ሐዋርያት አንዱ የሆነው ቅዱስ ቶማስ በዚህ ዕለት ጋኔን ያደረባትን ሴት ፈውሶ በርካታ ሕዝብን ያሳመነበት ዕለት ነው። ቤተክርስቲያናችንም በዚህ ዕለት ይህንን ትዘክራለች። እኛም ይህንን ቀን በማስመልከት ከ12ቱ ሐዋርያት አንዱ የሆነውን የቅዱስ ቶማስን አጭር ታሪክ ይዘንላችሁ ቀርበናል። ተከታተሉ። ቅዱስ ቶማስ ሐዋርያ። ከ12ቱ ቅዱሳን ሐዋርያት አንዱ የሆነው ቅዱስ ቶማስ ብዙ መከራን በማሳለፉና የጌታችንን ጎን በመዳሰሱ ይታወቃል። ቅዱስ ቶማስ እንደ ሌሎቹ ሐዋርያት በእስራኤል ተወልዶ በዚያውም በሥርዓተ ኦሪት አድጎ ገና በወጣትነቱ የሰዱቃውያንን ማኅበር ተቀላቅሏል። ሰዱቃውያን ሰው ከሞተ በኋላ አይነሳም የሚሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ግን ቅዱስ ቶማስ ከነበረበት ማኅበር ወጥቶ ጌታችንን ተከተለ። ጌታችንም ከ12ቱ ሐዋርያት አንዱ ይሆን ዘንድ ሾመው። የቀደመ ስሙ ዲዲሞስ ሲሆን ጌታችን ግን ቶማስ ብሎታል። ቅዱስ ቶማስ ጌታ ላዛርን ለማስነሳት በሄደበት ጊዜ ሌሎች ሐዋርያት ጌታን አይሁድ ይገሉሃል ቅር ሲሉት፣ እርሱ ግን እንሂድና አብረነው እንሙት ሲል ፍቅሩን አሳይቷል። የዮሐንስ ወንጌል ምዕራፍ 11 ቁጥር 16። ጌታችን ትንሣኤውን ለደቀ መዛሙርቱ በገለጠበት ጊዜ ያልነበረው ቶማስ ካላየው አላምንምም ብሏል። ምክንያቱም አንደኛ ለጌታችን ከነበረው ፍቅር የተነሳ እውነት አልመስልህ ቢለው፣ ሁለተኛ አንድም ሌሎች ሐዋርያት ትንሣኤውን አየን እያሉ ሲያስተምሩ እኔ ግን ሰማው ብዬ ማስተማሬ ነው ብሎ በማሰቡ ነበር። ለጊዜው ጌታ ተገልጾ ቢገስጸውም እግዚአ አምላኬ ጌታዬና አምላኬ ብሎ ፍጹም ሃይማኖቱን ገልጿል። ለፍጻሜው ግን የመለኮትን ወይንም የጌታችንን ጎን ይዳስስ ዘንድ ባለቤቱ እንዳደለው ያጠይቃል። መለኮትን የዳሰሰች ይቺ ቅድስት እጁ ዛሬም ድረስ ሕያው ናት። በሕንድ ቤተ ክርስቲያን ውስጥም በክብር ተቀምጣለች። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው ሀገረ ስብከት ሲከፋፈሉ ለቅዱስ ቶማስ ሕንድና በዙሪያ ያሉ ሀገራት ደረሱት። ከዚህ በኋላ ነው እንግዲህ ዘርዝረን የማንጨርሰውን ተጋድሎ የፈጸመው። ቅዱሱ በነበረው ፍጹም ትጋት አባቶቻችን ቅዱስ ቶማስ ሕንድን በወንጌል ያስጌጣት ሲሉ ያከብሩታል። ቅዱስ ቶማስ ንጉሥ ሉክሲዮስንና የሀገሩን ሕዝብ ለማሳመን በችንካር መሬት ላይ ወጥረው ቆዳውን ገፈውታል። ቆዳውንም እንደገና ሰፍተው አሸዋ ሞልተው አሸክመውታል። በየመንገዱ የተገፈፈ ገላው ጨው ቢቀቡት በጎች መጥተው ግጠው በልተውታል። በኋላ ግን ከፎቅ ወድቃ የሞተችውን የንጉሡን ሚስት በተገፈፈ ቆዳው በማዳኑ ሁሉም አምነው ተጠምቀዋል። ቅዱሱ ሐዋርያ ልክ እንደ ቅዱስ ጳውሎስ ለወንጌልና ለቤተ ክርስቲያን ተጋድሏል። ያለማቋረጥም ከሕንድ እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳል። በመጨረሻም በ72 ዓመተ ምሕረት በሰማዕትነት አርፏል። መቃብሩና ቅድስት እጁ ዛሬም ድረስ ሕንድ ውስጥ አሉ። ከፕሮቴስታንቶች በስተቀር መላው ዓለም ያከብረዋል። ጌታችን ኢየሱስ ክርስቶስ ከአገልጋዩ ከቅዱስ ቶማስ ጸጋ በረከት ይክፈለን፣ አሜን። ደጆች ተዘግተው ሳሉ ኢየሱስም መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እጆቼንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29 ድረስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።